سلام تاني استلمي من هلاچو سيجاي متل مدركة توت سويتش فور سام ريزن أيوة سو كراشر كتوان سلزي انديت ين سويتش بوت اندا من نرى غاسا ياتو اللو مالتنو بوت لما درق هولت كيبل اسفل لغنال يمي جمريو نتورك كيبل نو نتورك كيبل اتشنن كمبيوتر اتشنغا كونكت مدرك نوركنال مالتنو نتورك كيبل يمي اسفل لغنال نو فايلون أيوة سو فايلون أبطل من أروقه FTP سيرفر بتكون سلونا مالتنا. كتلو ده مو كونسول كيبل ياسفل كنا. كونسول كيبل يم ياسفل كده من دونه. يسويكن كوماند لاين ده بس أكسس لما تركنا مالتنا. سلسة كونسول كيبل عشان يكون ما تركنا ده كنا. إذا كده تاسين لما لكات. بعد جمعية كمبيوتر عشان لاي FTP سيرفر كريت ما ترك ينور كنا. كريت لما ترك كنترول بانالوس جابتن تم ويندوز فيتشرز اون اوف ميلوست زيغا انترنت انفورميشن سيرفيس ميلو لاي اف تي بي ያለ እሱን ኢኔብል ማድረግ ይኖርብናል ኤክስፓንስ እናደርገው እነዚህ ሁለቱ አሉ ሁለቱን ኢኔብል ማድረግ ይኖርብናል ይሄንን ኢኔብል ካደረግን በኋላ ምንድነው የሚያስፈልገን internet information services ገብተን FTP site create madrek yinorbnal malatno ziga FTP sites milon expansion narank ni already site create argechalloy nanta gin create la madrek sites milo lay right click argetachu add FTP site bemilow create madrek tichilallachu malatno simple step no ne ziga sun ala sayim awon bemejemeria FTP server achin yesarra monun check narak check la madrek any kind of FTP client software መጠቀም ትችላላችሁ እኔ ግን WinSCP ነው ዘጋ መጠቀመው ስለዚህ WinSCP ተጠቅሜ check ላርክ server መስራቱን ማለት ነው file protocolችን FTP ነው serverአችን ዘጋ server IP-ውን ማስገባት ይኖርብናል host name የሚለው ጋር ማለት ነው እኔ ከኮምፒውተሩ ራሱ እንደ server እየተጠቀምኩ ስለሆነ IP address ማለት የኮምፒውተሩ የራሱ IP address ነው ማለት ነው እሱን ለማየት command prompt ከፍተን IP config ስንል IP address-ን ማየት እንችላለን ማለት ነው። እዚጋ እንደምትመለከቱት 192.168.1.66 የሚለው የኮምፒውተሩ IP ነው ማለት ነው። ያቱን ኮምፒውተሩ እንደ server እየተጠቀመው ስለሆነ ማለት ነው። ከዛ login ብለን FTP username እና FTP password ማስገባት ይኖርብናል ማለት ነው። ስለዚህ ይሄንን ስናስገባ ኦኬ ወደ ሰርቨሩ ሎጊን አርግተናል ማለት ነው ስለዚህ FTP ሰርቨራችን በአግባቡ እየሰራ ነው ማለት ነው እነዚህ እዚህ ጋር ተመለከቷቸው ፋይሎች FTP ሰርቨር ውስጥ ያሉ ፋይሎች ናቸው አፕሎድ እናደርጋቸው ምጆች እነዚህ ናቸው ሰርቨር እዚህ ኮምፒውተር ላይ ስለሆነ ፎልደሩ እዚሁ ዴስክቶፕ ላይ ነው ያስቀመጥኩት ስለዚህ ይሄ ነው ማለት ነው ፎልደራችን ኦኬ ስለዚህ በመጀመሪያ የሱቹን ኮማንድ ላይን ኢንተርፌስ አክሰስ ማድረግ ይኖርብናል በሴሪያል ኮሙኒኬሽን ማለት ነው በመጀመሪያ ኮም ስንት እንደሆነ ማወቅ ይኖርብናል ሴሪያል ፖርታችን እሱን ለማወቅ ዲቫይስ ማናጀር ውስጥ ገብተን ፖርትስ የሚለውን ኤክስፓንስ እናደርግ ዩኤስቢ ሴሪያል ፖርት ኮም 6 ነው ስለዚህ ኮማችንን ኮም 6 እናደርግና ኦፕን ስንል ወደ ሱቹ ኮማንድ ላይን ኢንተርፌስ መግባት እንችላለን ማለት ነው ኢንተርሰንል እዚህ ጋር አስገባን ስለዚህ በመጀመሪያ ዳውንሎድ ኢሜጅ ቱ ፍላሽ የሚለውን ሰለክት እናደርጋለን አፕሎድ ለማድረግ ማለት ነው ከዛ ፕሮቶኮላችን FTP ነው ስለዚህ ሁለቱን ሰለክት እናደርጋለን ማለት ነው ኦኬ እሺ በመጀመሪያ በደንብ እንዲታየን ኮማንዳችን ፎንት ሳይዛችንን እንጨምረው ሶል ለመጨመር ቼንጅ ሴቲንግ የሚለው ላይ አፒራንስ የሚለው ከዛ ቼንጅ ፎንት ሳይዛችንን እንቀይረው ኦኬ አሁን በትክክል ይታያል ስለዚህ ሎድ ፋይል ኔም ይላል ስለዚህ ፋይል ኔሙን ምን ማድረግ ይኖርብናል ኮፒ ማድረግ ይኖርብናል ፋይል ኔማችንን አፕሎድ እናደርገው ፋይል እነዚህ ሶስቱን ነው አፕሎድ እናደርገው ስለዚህ መጀመሪያው ፋይል ኔሙን ኮፒ እናደርግ ኦኬ ፋይል ኔማችንን ኮፒ ካደረግን በኋላ ዚጋ ሎድ ፋይል ኔም የሚለው ጋር የምና ሎድ የምናደርገውን ፋይል ኔም እናስገባለን ስለዚህ ፔስት ካደረግን በኋላ ኢንተር እንላለን ከዛ ሰርቨር አይፒ አድሬስ ማለት የኤፍቲፒ ሰርቨር አይፒ አድሬስ ነው ይሄ አይፒ አድሬስ እንደ ሰርቨር እየተጠቀምኩ ያሉት ኮምፒውተሩን ስለሆነ እዚህ ኮምፒውተራችን አይፒ አድሬስ ነው ማለት ነው እዚህ ጋር እንደምትመለከቱት
اوكي قطلو لوكال اي بي ادريس لسويتشو يمسط اي بي ادريس نو تماساي سبنيت لاي مهون አለበት اوكي قطلو سبنيت ماسكو /24 ነው ተጠቀምኩት ጌትዌ አይፒ አድሬስ የሰርቨሩን አይፒ አድሬስ ነው እንደ ጌትዌ ተጠቀምኩት ነገር ግን ዲዴት አይደለም ይሄ ቀጥሎ FTP ዩዘር ኔም እና FTP ፓስወርድ ማስገባት ይኖርብናል ማለት ነው ፋይላችንን ሎድ ለማድረግ ማለት ነው ቀጥሎ ሎድ ለማድረግ እንግዲህ ኮንፈርም እንዳደረገ እየጠየቀኝ ነው ስለዚህ ኮንፈርም ማድረግ ይኖርብኛል ማለት ነው ሎድ ያደረገ ነው ኦኬ እዚህ ጋር እንደምትመለከቱት ሎዲንግ ፊልድ ይላል ማለት ነው ፊልድ ያደረገበት ምክንያት ምንድነው ፋይሮላችንን ተርን ኦፍ ማድረግ ይኖርብናል ወይንም ደግሞ FTP request receive እንዲያደርግ ኮንፊገር ማድረግ ይኖርብናል ነገር ተርን ኦፍ አርግቼ ቀጥላለሁ ኦኬ ተርን ኦፍ እናርገው ኦኬ ተርን ኦፍ አርግተናል ፋይሮላችንን መልሰን አፕሎድ ዳውንሎድ ለማድረግ ኦፕሽን 1 እንመርጣለን ከዛ ፕሮቶኮላችን FTP ነው ኦፕሽን 2 እንመርጣለን ፋይል ኔማችን ተማሳይ ነው ስለዚህ ኢንተር ኢንተር እንላለን ፓራሜትሮቹ ተማሳይ ናቸው ቅድም እንዳስገባናቸው ኮንፈርም አደርጋለሁኝ ሎዲንግ ያደረገ ነው ስለዚህ እዚህ ጋር ሎዲንግ ያደረገ ማለት ነው ሎዲንግ ደን ይላል ማለት ነው ሎዲንግ ደን ይላል እዚህ በትክክል ሎድ አርግተናል የመጀመሪያውን ፋይል ማለት ነው ቀጥሎ ደግሞ ቀጥሎ ያለውን ፋይል ሁለተኛውን ፋይላችንን ሎድ እናደርግ ሎድ ለማድረግ ፋይል ኔሞች ኮፒ ማድረግ ይኖርብናል ኮፒ ካደረግን በኋላ ኦፕሽን 1ን ሰሌክት እናደርጋለን ዳውንሎድ ኢሜጅ ቱ ፍላሽ የሚለው ማለት ነው ቀጥሎ ፕሮቶኮላችን FTP ነው ኦፕሽን 2ን ሰሌክት እናደርጋለን ከዛ ፋይል ኔማችንን ፔስት እናደርጋለን ኢንተር ስንል ሰርቨር IP ሎካል IP ሰብኔት ማስ ጌትዌይ IP አድሬስ FTP ዩዘር ኔም FTP ፓስወርድ ተማሳይ ነው ኮንፈርም ማድረግ ይኖርብኛል እዚህ ሎዲንግ ደን ይላል ማለት ነው ስለዚህ ሎድ አርግቻለሁ ማለት ነው በመጨረሻ ሶስተኛው ፋይል ነው የሚቀረኝ ይሄኛው ሎድ አደርጋለሁ ማለት ነው ሎድ ለማድረግ ኦፕሽን 1ን ዳውንሎድ ለማድረግ ወደ ፍላሹ ማለት ነው ኦፕሽን 1ን ሰሌክት አደርጋለሁ ፕሮቶኮላችን FTP ነው ስለዚህ ኦፕሽን 2 ሰሌክት አደርጋለሁ ፋይል ኔሙን እዚህ ጋር ፔስት አደርጋለሁ ሰርቨር IP ሎካል IP ይለታ ሳይ ነው ማለት ነው እንደቀደሙ ኢንተር ኢንተር እንላለን ማለት ነው እዚህ የስ ኮንፈርም እናደርጋለን ሎዲንግ ያደረገ ነው ማለት ነው ሎዲንግ ያደረገ ነው እኔ እንግዲህ ቡት ያደረኩት ያለው ስዊች H3 ስዊች ነው ሞዴሉ ስለዚህ ሜቢ እናንተ ቡት ምታደርጉት ኔ ላይነት ሞዴል ከሆነ ቤዚክ ስቴፑ ይሄ ነው ኦኬ አዝ ሜን ኮንፈርም ፋይል አትሪቡቱን ኮንፈርም ፋይል አትሪቡቱን እንድንመርጥለት እየጠየቀን ነው ስለዚህ አዝ ሜን ሰሌክት ማድረግ ይኖርብናል ማለት ነው ምክንያቱም ሜን ፋይል ነውና ፋይል ስለሆነ ማለት ነው ይሄ ራይቲንግ ቱ ፍላሽ ወደ ፍላሹ ራይት ያደረገው ነው ማለት ነው ስለዚህ H3C ስዊች ነው እኔ ቡት ያደረኩ ያለሁት እናንተ የምታደርጉት ሌላ ከሆነ ተወሰነ ልዩነት ሊኖር ይችላል ማለት ነው ሌላው እኔ ቡት ያደረኩት ያለሁት USB ፖርት የለው USB ፖርት ቢኖር ኖሮ ፋይሉን ዳይሬክትሊ በUSB አርግቼ USB ፖርቱ ላይ ሰክቼ ቡት ማድረግ ይችላል ነበር ነገር ግን ይሄ ስዊች USB ፖርት የለውም ስለዚህ ለዛ ነው FTP ሰርቨር ክሬት አርግቼ ፋይሉን ከFTP ሰርቨር ሎድ ያደረኩት ማለት ነው ስለዚህ ሎድ አርግተን ጨርሰናል አሁን ቡት እናደርገው ቡት ለማድረግ ኦፕሽን 2 እንመርጣለን ሰሌክት ኢሜጅ ቱ ቡት የሚለው ማለት ነው ከዛ ሴት ቢን ፋይል ስለሆነ ኦፕሽን 2 እንመርጣለን ከዛ በኋላ እዚህ ጋር ቡት ኢሜጁና ሲስተም ኢሜጁን እንዳስገባለት ይጠይቀኛል እዚህ ጋር እናስገባለን ከዛ ከጨረስን ከጨረስን በኋላ 0 እንሰጣለን 0 ማለት ጨርሰናል ማለት ነው ፕሊስ ኢምፖርት ፋይል አትሪቡት የሚለውን አዝ ሜን ሰሌክት እናደርጋለን ማለት ነው ከዚህ ቡት ያደረገ ነው ማለት ነው አሁን ቡት ያደረገ ነው የተወሰነ ደቂቃዎች ይሄ ሊወስድ ይችላል እኔ ግን ፓውዝ አርግቼ ስለቆረጥኩት ቶሎ እንጨርሳለን ማለት ነው ስለዚህ H3C ስዊች ቡት የሚደረገው በተለይ ተማሳይ ሞዴል ከሆነ ማለት ነው በዚህ መልኩ ይሆናል ማለት ነው ኦኬ ቡት አርግቶ ጨርሷል ስለዚህ አሁን
ريبوت هارغتن نموكرو معناتنو ريبوت هارغتن بوت هارغتو تشارسو ስለዚህ ريبوت هارغتن نموكلو سيت ذا فايل ادريبو سكسسفولي بوت هارغتو على معناتنو ريبوت هارغتنو نموكرو ريبوت لا مادرغ اوبشن 0 نو سيلكت منارغو ስለዚህ 0 سيلكت مادرغ ريبوت نارغو اوكي ريبوت يادرغنو معناتنو ريبوت يادرغنو اوكي توصلوا دقيقه يوصل لي ስለዚህ ስዊቻቹ ዩኤስቢ ፖርት ካለለው ፋይሉ ሎድ መታደርጉት ፋይል ትራንስፖርት ፋይል ትራንስፈር ፕሮቶኮልን በመጠቀም ይሆናል ማለት ነው ለምሳሌ እንደ ኤፍቲፒ አሁን እንደተጠቀመው ወይም ደግሞ ቲኤፍቲፒ አይነት ፕሮቶኮሎችን ማለት ነው ስለዚህ በዚህ መልኩ ይሆናል ማለት ነው ስዊች ቡት የሚደረገው እንደዚህ ነው ማለት ነው እኔ እንግዲህ እንደ ሰርቨር እየተጠቀምኩት ራሱ ኮምፒውተሩ ነው እናንተ ግን ሪሞት ሰርቨር ከሆነ IP አድሬሳችሁ ያው የተለየ ይሆናል ማለት ነው ኦኬ ሲስተም ኢዝ ስታርቲንግ ያደረገ ነው ክሪፕቶግራፊክ አልጎሪዝም ቴስት ፓስ ኦኬ ስለዚህ ትንሽ እንጠብቀው ኦኬ ጨርሷል ፕረስ ኢንተር ቱ ጌት ስታርትድ ይላል እኛ ግን ኒው ሴሽን ክሬት እናደርግ ኮማችን ኮም 6 ነው በመጀመሪያ ይሄኛውን እንነስጋ ኦኬ ኦፕን እንበለው ኦኬ እንግዲህ በትክክል ቡት አርገተናል ማለት ነው እዚህ ጋር ይወሱ እየሰራ ነው እዚህ በመጀመሪያ ሲ ፎንቱን ትንሽን ጨምረውና በደንብ እንይታየን ኦኬ ስለዚህ በትክክል ቦታ አርገተናል ማለት ነው ወደ ኮንፊግሬሽን ሞድ ሲነግባና ሆስት ኔሙን ኮንፊገር እናደርግ ወደ ኮንፊግሬሽን ለመግባት ሲስተም ቪው የሚለው ኮማንድ ነው የምጠቀመው ምክንያቱም ኤች3ሲ ስዊች ነው ኮማንዱ ይሄ ነው ሲስተም ኔም ኮር ስዊች እንበለው ሆስት ኔሙን ሲስተም ኔም የሚለው ሆስት ኔም ኮንፊገር ለማድረግ የምጠቀመው ኮማንድ ነው እሺ ኩዊት ብለን ወደ ኋላ ተመለሰን ሴቭ እናደርገው ኮንፊግሬሽናችንን ስለዚህ ሆስት ኔም አሁን ተቀይሯል ማለት ኤች3ሲ ከሚለው ወደ ኮር ስዊች ወደሚለው ሆስት ኔሙን ቀየር ነው ኦኬ እስቲ ደግሞ ዌብ ኢንተርፌስ ወተክል እንደሚሰራ ቼክ እናድርግ እሱን ቼክ ለማድረግ በመጀመሪያ ማኔጅመንት አይፒውን ቼክ እናድርግ ማኔጅመንት አይፒውን ለማየት ዲስ አይፒ ኢንተርፌስ ፕሪፊ የሚለውን ኮማንድ እንጠቀማለን ይሄ ማኔጅመንት አይፒው ነው ማለት ነው ስለዚህ በመጀመሪያ ኮምፒውተራችንን ተማሳሳይ ሰብኔት ላይ ኮንፊገር ማድረግ ይኖርብናል ማለት ነው ተማሳሳይ ሰብኔት ላይ ኮንፊገር ማድረግ ይኖርብናል ኦሬዲ ኮንፊገር ሆኗል የኔ ኮምፒውተር ኦኬ ስለዚህ ይሄን ኮንፊገር ካደረግን በኋላ ብራውዘራችን ላይ ሄደን አይፒ አድሬሱን ፔስት እናደርጋለን ማለት ነው ከዛ በኋላ ኢንተር ስንለው ወደ ስዊቹ ዌብ ኢንተርፌስ ማስገባት ይኖርበታል ኦኬ ወደ ስዊቹ ዌብ ኢንተርፌስ ወስደናል ዩዘር ኔም እና ፓስወርድ እናስገባና ሎጊን እንበል ኦኬ በዌብ ኢንተርፌሳችን እንግዲህ በትክክል እየሰራ ነው ማለት ነው ዌብ ኢንተርፌሱ ይሄንን ይመስላል ማለት ነው እንግዲህ በሚቀጥለው በሌላ ቪዲዮ የዚህን ስዊች ሪቪው ሰራላችኋለሁ እንዴት ኮንፊገር እንደምናደርገው ማለት ነው ይሄንን ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ስለዚህ በሚቀጥለው ቪዲዮዎች ስንለቅ ይደርሳችኋል ማለት ነው ለእናንተም ሼር በማድረግ ሌሎች ሰዎች እንዲደርሳቸው ማድረግ ትችላላችሁ ጥያቄ ሐሳብ ካላችሁ ኮሜንት ላይ አስቀምጡልን እኛም ሪፕላይ እናደርጋችኋለን ማለት ነው ስለተመረጣችሁ እናመሰግናለን ቸርን ሰንበት